ምሰራው ስራ በአዲስ አበባ ዩኒቨርሲቲ በተፈጥሮ ሳይንስ ኮሌጅ በዲፓርትመንት በስነ ህይወት ትምህርት ክፍል ማስተማር ምርምር ማካሄድ ተማሪዎችን የምርምር ስራ ሲሰሩ ማማከር በተለይ ደግሞ ወጣት ተማሪዎችን በትምህርታቸው ጎበዝ እንዲሆኑ እንዲበረቱ ማማከር ማበረታታት ወጣት ተመራማሪዎችን ሴቶችን በተለይ ምርምር እንዲሰሩ ጥሩ መምህራን እንዲሆኑ ችግር ሲገጥማቸው መወጣት እንዳለባቸው በትዕግስትና ውጤታማ በመሆን የበለጠ በስራቸው ውጤታማ እንደሚሆኑ ማበረታታት መምከር በጣም ወዳለሁኝ።